በአይነቱ ልዩ የሆነ ድንቅ የፈውስ የትንቢትና ነጻ የመውጣት ፕሮግራም በአዲስ አበባ የፊታችን ሐሙስ ጥር 19/2014 ዓ.ም ተመረጠ። በአዲስ አበባ በመትገኘው የቤተክርስቲያናችን አጥቢያ ድንቅ የሆነ የትንቢት የፈውስና ነጻ የመውጣት ጊዜ ይኖራል። በዚህ ድንቅ በሆነ ዘወትር ሐሙስ በሚካሄድ ሳምንታዊ ያገልግሎት ፕሮግራም ከእግዚአብሔር መንፈስ በሚመጣ የህይወት ቃል በጉባኤው መሃል መልእክት ይነገራል። በትንቢት ምስጢር ይገለጣል። ቋጠሮ ይፈታል። ጥያቄ ይመለሳል። ነፍሳት ካጋነንት ስራት ነጻ ይወጣሉ። አጋነንትም ዳግም ላይመለስ ብሎ ይባረራል። በጉባኤው መሃል ይዋረዳል። እንዲሁም በፈውስ አገልግሎት የትኛውም አይነት የውስጥ ሆነ የውጭ ደዌ ያሰቃያቸው ይፈወሳሉ። ቀንበር የከበደባቸው ሁሉ ቀንበራቸው ከላያቸው ይሰበራል። ጉባኤው በድንቅ ሁኔታ ይገለገላል። በዚህ ልዩ ጊዜ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በልዩ መገለጥ ያገለግላችኋል። አስታውሱ፣ ሐሙስ ጥር 19 በአዲስ አበባ ከተማ በሚራክል ቻፕል አይቀርም። አድራሻችን አዲስ አበባ ሳሪስ አቦ የእርሻ መሳሪያዎች ኮርፖሬሽን ፊት ለፊት የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን። ሁላችሁም ተጋብዛችኋል።